የኮንጎ መንግስት 27 ሰዎች መሞታቸውን ላስታወቀበት ጥቃት የኤም 23 ታጣቂዎችን ተጠያቂ ያደረገ ሲሆን የታጣቂ ቡድኑ ሊቀመንበር ግን የቁጥሩን ትክክለኛነት ጥያቄ በመክተት የኮንጎ መንግስት ወታደሮቹና አጋሮቻቸው ከፈጸሟቸው አረመናዊ ድርጊቶች አቅጣጫ ለማስቀየር እየሞከረ ነው ሲሉ ከሰዋል የመንግስት ቃልቀባይ የሆኑት ፓትሪክ ሙያያ ሰኞለት እንደተናገሩት መንግስት ከክልሉ ዋና ከተማ ጎማ 7 ኪሎ ሜትር ርቀት ላይ በምትገኘው ኪሽሼ ውስጥ ስለተፈጠረው ነገር ለማጣራት ይፋዊ ምርመራ መክፈቱን ተናግረዋል የሀገሪቱ የፍትህ ሚኒስትር በኔዘርላንድ በሚገኘው ሄግ በመሄድም ጉዳዩን ላለም አቀፉ የወንጀለኞች ፍርድ ቤት አቃቤ ህግ በማቅረብ በኪሽሼ የተፈጸመው እልቂት እንዲጣራ መጠየቃቸውንም ጨምረው ገልጸዋል ይህ በእንዲህ እንዳለ በጎማ የማህበራዊ ንቅናቄ አባላትና የከተማዋ ነዋሪዎች ተሰብስበው በግጭቱ የሞቱትንና ጉዳት የደረሰባቸውን ለማሰብ የሻማ ማብራት አካሂደዋል ኪሽሼ የስጋ ቤት አይደለም ና ኦ ኪሽሼ ኦ ኪሽሼ የሚሉ መፈክሮችን ያነገቡት ተሳታፊዎች በደርዘኖች የሚ የሚቆጠሩ ሰዎችን የገደለውን በ በአስር ሺዎች የሚቆጠሩ ያፈናቀለውን በኤም 23 አማጺ ቡድን በሩዋንዳ ና በኮንጎ መካከል የተፈጠረውን ግጭት ለማስቆም አለም አቀፉ ማህበረሰብ ትኩረት እንዲሰጥ ጠይቀዋል ከእነዚህ አንዷ የጎማ ከተማ ነዋሪ የሆነችው ናዲያ ሙሽያ አንዷ ናት እኛ እዚ ያለ ነው የሀገራችን ልጆች በአሸባሪው የኤም 23 በመገደላቸው ና የሀገራችን ፕሬዚዳንትም የሶስት ቀን ብሔራዊ ሀዘን በማወጃቸው ነው እኛ እንደ ወጣት የኮንጎ ተወላጆች ይህንን ሀዘን ከጓደኞቻችን ጋር ለመጋራትና ከህዝባችን ጋር ለማዘን ተጠራርተን የመጣ ነው ሌላው በሻማ ማብራቱ ላይ የተገኘው የጎማ ከተማ ነዋሪ አማኒ ጆርዳን በበኩሉ ይህን ይላል ከዚህ በኋላ ይበቃል እያልን ነው ሰልችቶናል ጦርነት አንፈልግም ምክንያቱም ዘ መጣ ነው ለሰላም ነው ኮንጎዎች ሰላም እንፈልጋለን ከጎረቤቶቻችን ጋር ሰላም መሆን እንፈልጋለን እነሱ ግን ሰላም ሊሰጡን አይፈልጉም እዚህ የተገኘ ነው የኮንጎ ወጣቶች ጦርነት እንደማይፈልጉ ሲበቃ ይበቃል የሚለው ለዓለም አቀፉ ማኅበረሰብና ለፕሬዚደንታችን ጥሪ ለማድረግ ነው እዚህ ያለነው ለጦርነት አይደለም ነገር ግን ከታጣቂ ኃይሎቻችን ጋር በመሆን ጥላትን መዋጋትን ፈልጋለን የኮንጎ መንግስት መጀመሪያ ላይ የኤም 23 አማጽያን ና የሩዋንዳ መከላከያ ኃይሎች በኪሽሼ 50 ሰዎችን ገድለዋል ሲል ከሶ ነበር የሩዋንዳ መንግስት ግን ኤም 23 አጣቂዎችን እንደማይደግፍ በተደጋጋሚ ያስታውቋል የኮንጎ መንግስት በአካባቢው የጸጥታ ችግር ምክንያት ቢያንስ 27 ሰዎች ሞተዋል ሲል ለጠቀሰው መረጃ ግን ሌላ ተጨማሪ ማረጋገጫ አልተገኘም ሆኖም ሙያያ እንደሚሉት መረጃው የተገኘው ከአካባቢው የሲቪል ማህበር ማህበረሰብ ነው የኤም 23 ሊቀመንበር በርትራን ቢስሟ ግን የሟቾቹ ቁጥር በጎሳ ሚሊሽያ መሪ ሆን ተብሎ የተጋነነ መሆኑን ና ማክሰኞ ለት በኪሽሼ በደረሰው ግጭት ስምንት ሰዎች ብቻ በተባራሪ ጥይት መሞታቸውን ይገልጻሉ ባለፈው ወር በአንጎላ የተካሄደውን ጉባኤ የተካፈሉ መሪዎች የኤም 23 ታዋጊዎች የተኩስ ማቆም ስምምነቱን የማያከብሩና የተቆጣጠሯቸውን ከተሞች ለቀው የማይወጡ ከሆነ የምስራቅ አፍሪካ ቀጠናዊ ኃይል በግድ እንደሚያስወጣቸው ተገልጾ ነበር በሰኔ ወር በተደረሰው ስምምነት መሰረትም የቀጠናው የጦር አካል የሆኑ ከ900 በላይ የኬንያ ወታደሮች ወደ ምስራቅ ኮንጎ የተሰማሩ ሲሆን ደቡብ ሱዳንም 750 ወታደሮቿን እንደምትልክ አስታውቃለች ከኡጋንዳ ሁለት ከብሩንዲ ሁለት የሻለቃ ቡድኖችም ጦሩን እንደሚቀላቀሉ ተገልጿል